ከ45 በላይ የዩኒቨርሲቲ ፕሬዝዳንቶችና አመራሮች ጋር ነው የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ውይይት ያደረጉት። ውይይቱም የትምህርት ጥራትን ለማረጋጋት በሚቀጥሉት 5 ዓመታት ሊተገበሩ ስለሚገቡ ስራዎች አቅጣጫ የተቀመጠበት ነው። በከፍተኛ ትምህርት ተቋማት የሚስተዋሉ ችግሮችን የዘረዘሩት ሚኒስትሩ የአስተዳደር ችግርና የመሰረተ ልማት እጥረት ለትምህርት ጥራት ማነቆ መሆኑን አንስተዋል። የኢትዮጵያ ከፍተኛ ትምህርቶች ፈንዳመንታል የሆነ የአስተዳደር ወይም የገቨርናንስ ችግር አለባቸው። መሰረታዊ የሆኑ የመሰረተ ልማት ፕሮብለሞች አሉብን። የትምህርት ክፍሎች አንድ ዩኒቨርሲቲን እንትን በደንብ የሚመጥኑ አይደሉም። ብዙዎቹ ላቦራቶሪዎች ኢን ሜኒ ፕሌስስ የሉም። የአይቲ መሰረተ ልማት፣ የተማሪዎች መኖሪያ ቤቶች ከሩቅ ነው የሚሸሹት አንዳንዶቹ እንዳይዋጩ። ይሄ አካባቢያዊነት እኔ ያኛው ቃል ይሻላል ብዬ ነበር። ሙስና የሚባለው ሌብነት ችግር፣ የሀብት ብክነት ችግር በእነኚህ ተቋሞች ውስጥ በሰፊው የሚታዩ ነገሮች እንደሆኑ ይታወቃል። የከፍተኛ ትምህርት ተቋማቱ ስርዓታዊና መዋቅራዊ ችግሮችን እየተጋፈጡ መሆኑን ያነሱት ሚኒስትሩ በራሳቸው አቅም ማስተካከል የሚችሏቸውን የውስጥ ችግሮች ለመፍታት አተኩረው እንዲሰሩ ማሳስበዋል። በሌላ በኩል ከዚህ ቀደም ይስተዋሉ የነበሩ የፖለቲካ ጫናዎችን በመቀነስ ተቋማቱ በነጻነት የቆሙለትን ዓላማ እንዲያሳኩ ሚኒስቴር መስሪያ ቤቱ ይደግፋቸዋል ብለዋል። ብቁ እና ያደገ ተቋማዊ ነጻነት ያላቸው ዩኒቨርሲቲዎችን መፍጠር የሁሉም ትኩረታችን ማዕከል ነው። በተለይ ዴሞክራሲያዊ ህብረተሰብ እንፈጥራለን ካልን ያ በነጻ አስተሳሰብ በነጻ ተቋሞችን መምራት መቻል፣ ሰዎች ኃላፊነት የሚወስዱበት እንትን መፍጠር ግዴታችን ነው። ሶ መዳረሻችን እንዲሆን የምንፈልገው ሁሉም ዩኒቨርሲቲዎች ያላቸው ሚሽን ማስፈጸም የሚችሉ ነጻ ተቋማት እንዲሆኑ ማድረግ። ዩኒቨርሲቲዎች የፌዴራል ተቋማት እንደመሆናቸው ከአካባቢያዊነት ሳቤ ወጥተው ብቁ የሆነ ኢትዮጵያዊን ለመፍጠር ሊተጉ እንደሚገባም በመድረኩ ተነስቷል። ባለፉት 20 ምናምን ዓመታት እንደሚባለው ዩኒቨርሲቲዎችን ኃላፊዎች ለመሾም በዋናነት የአካባቢው አስተዳደር ነበረ ፕሮፖዛል እንዲያቀርብ የሚደረገው በቀጥታም በተዘዋዋሪ። የአካባቢ ማህበረሰብም የራሳችን ወገን ይምጣልን የሚል አስተሳሰብ አዳብሯል። እስከዚህ ጊዜ ባለው ሁኔታ በጣም ችግር ነበር። አሁን ያለው የፖለቲካው ዘርፍ በደንብ ለውጥ የሚያመጣ ከሆነ ይህን ነገር ማስተካከልም አይከብድም ብዬ አስባለሁ። ፖለቲካል ኮሚትመንት ያስፈልጋል። ዩኒቨርሲቲዎችን ኢንተርናሽናል ዓለም አቀፍ አድርጎ ማሰብ፣ በዛ ልክ ማሰራት ተገቢ ነው። ሎካሊቲ የሚለው በጣም በጣም በዩኒቨርሲቲ ውስጥ መወገድ ያለበት ዩኒቨርሳል አስተሳሰብ፣ ዩኒቨርሳል ምርምሮች፣ ዩኒቨርሳል አይዲያዎች መጥተው አገሪቷ ሊለውጡ የሚችሉ አስተሳሰቦች መምጣት ስላለባቸው በጣም የተፈተንበት በጣም የታሰረበት ነው። ዩኒቨርሲቲ ወደፊት እንዳይራመድ ሎካሊቲ በጣም ስር እየሰደደ ነው። በጣም ዲፕሩትድ ሳይሆን ግን ከአሁኑ በጊዜ መንቀል ጥሩ ይመስለኛል። የትምህርት ጥራትን ለማስጠበቅ ሚኒስቴር መስሪያ ቤቱ ለየኋቸው ያላቸውን ችግሮች መሰረት በማድረግ የከፍተኛ የትምህርት ተቋማት አመራሮች፣ መምህራንና ተማሪዎች እንዲሁም የአካባቢው ማህበረሰብ በመተባበር የመፍትሄ እርምጃዎች ላይ አሻራቸውን ማሳረፍ እንደሚገባቸውም በመድረኩ ተገልጿል።